የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ቆይታቸው ጠቅላይ ሚኒስትር አብይ አህመድን ጨምሮ ከከፍተኛ መንግስት ባለስልጣናት ጋር ውይይት አድርገዋል። ባለፈው ጥቅምት የሰላም ስምምነቱን ከፈረሙት የኢትዮጵያ መንግስት ብሔራዊ የጸጥታ አማካሪ ሬድዋን ሁሴንና ከህወሓት ቃል አቀባይ ጌታቸው ረዳ ጋር የስምምነቱ አፈጻጸም የደረሰበትን ደረጃ በተመለከተ ትናንት መወያየታቸው ታውቋል። የተኩስ ድምፅ ስለመቆሙ፣ የሰብአዊ እርዳታ ተደራሽነት፣ የአገልግሎቶች መመለስ እንዲሁም የህወሓት ከባድ መሳሪያ ትጥቅ መፍታትና የኤርትራ ኃይሎች መውጣትን በተመለከተ ተነጋግረዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ አስታውቋል። ብሊንከን ከኢትዮጵያ ባለሥልጣናት ጋር ባደረጉት ውይይት እንዲሁም በማጠቃለያ ላይ በሰጡት ጋዜጣዊ መግለጫ የኢትዮጵያና አሜሪካ ግንኙነት ወደ ነበረበት መልካም ሁኔታ ከመመለሱ በፊት መንግሥት ከህወሓት ጋር የደረሰውን የሰላም ስምምነት በመተግበር ረገድ የተሻለ አፈጻጸም እንዲያሳይ አሳስበዋል። በየመድረኩ ከተገለጸው በተጨማሪ ለመሆኑ የብሊንከን የአፍሪካ ጉብኝት ሌሎች አንድምታዎች ይኖሩት እንደው ቪኦኤ ተንታኞችን አነጋግሯል። ቫንዳ ፌልባ ብራውን በብሩኪንግስ ተቋም የጸጥታና የስትራቴጂ ተመራማሪ ናቸው። It's a very large populous country with a hefty military force in the Horn of Africa and has been for two decades. ከፍተኛ የህዝብ ቁጥር ያላትና ትልቅ ሰራዊት ያላት ሀገር ነች። በአፍሪካ ቀንድ በሚደረገው የጸረ አሸባሪነት ትግል ዋናዋ የአሜሪካ አጋር ነች። ሽብርተኝነት አሁንም አልጠፋም። ከአልሸባብ ጋር በሚደረገው ትግል ኢትዮጵያ አሁንም ቁልፍ ሚና እየተጫወተች ነው። ኢትዮጵያ በቅርቡ ተጨማሪ ጦር ወደ ሶማሊያ ታሰማራለች ተብሎ ይጠበቃል። በመሆኑም የጸረ ሽብር አጀንዳው በጣም አስፈላጊ አጀንዳ ነው። በሁለተኛ ደረጃ እንደሚመስለኝ የኢትዮጵያ መረጋጋት ከትግራይ ክልል ባሻገርም መታየት ያለበት ጉዳይ መሆኑን አሜሪካ ተረድታዋለች። የኦሮሚያ ክልል ሙሉ በሙሉ ጦርነት ውስጥ ከወደቀ የትግራይው ጦርነት ካስከተለው የከፋ ሰቆቃ ይከሰታል። የአማራ ጉዳይም ገና መፍትሄ አላገኘም። ኢትዮጵያዊ ፕሮፌሰር ጌታቸው መታፈሪያ ደግሞ በሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ እና የዓለም አቀፍ ግንኙነት መምህር ናቸው። የብሊንከን ጉብኝት አሜሪካ እንደገና ወደ ዓለም ፖለቲካ እንደተመለሰች እና በአፍሪካ ቀንድ ያላትን ትኩረት አሁንም እንዳላነሳች አመልካች ነው ይላሉ። እርግጥ በዚህ በጦርነቱ ምክንያት የኢትዮጵያና የአሜሪካ የአሜሪካ ግንኙነት በጣም ሻክሯል፣ በጣም ወርዶ ነበረ። አሁን ያንን ለመቀልበስ እና ይሄ አንሳፎ የመጣውን የውጭ ሁኔታ የጂኦፖለቲካውን የዓለም ሞላ ትኩረት ሳቢ አካባቢ ስለሆነ ከዛ ከጨዋታ ውስጥ አሜሪካ መውጣትም አትፈልግም። በኢትዮጵያም ላይም በአካባቢው ብዙ ኢንቨስት አድርጋለች እና እንደገና መመለሷን ነው የሚያሳየው። ይሄ እንግዲህ ኢትዮጵያን ህዝብ ዋናው የኢትዮጵያን ህዝብ ድሃውን ከጠቀመ እሰይ የሚባል ነው። እንግዲህ በዛ በኩል ነው የሚታየው። እንደገና አሜሪካ ተመልሳ መጣለች ማለት ነው በዓለም ፖለቲካ ውስጥ። ቻይና በአፍሪካ ላይ ያላት የኢኮኖሚ ተጽዕኖ እያየለ በመጣበት በዚህ ወቅት አሜሪካ የአፍሪካ ሸሪኮቿ ከእጇ እያመለጧት ነው የሚሉ አስተያየቶች በፖለቲካ ተንታኞች ዘንድ ሲነገሩ ይሰማሉ። የብሩኪንግስ ተቋሟ ቫንዳ ፌልባ ብራውን ግን አሜሪካ በአፍሪካ ላይ ያላት ፍላጎት ቻይናን ለመፎካከር ስትል ብቻ የምታደርገው መሆን የለበትም ባይ ናቸው። The United States has become very concerned about the rise of China across Africa. Now, in my view, US policy should not be sacrificing China በመላው አፍሪካ ከፍ ያደረገችው ያለው ተጽዕኖ ዩናይትድ ስቴትስን እንደሚያሳስባት ግልጽ ነው። እንደሚመስለኝ ከሆነ ግን አሜሪካ ቻይናን ለመገዳደር ብቻ ስትል ኢትዮጵያ ውስጥ መገኘት የለባትም ወይም ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብት ጉዳዮች ከማያሳስቧት ከቻይና ጋር ቅርብ ግንኙነት በመመስረታቸው ምክንያት ብቻ መሆንም የለበትም። ሙሉ በሙሉ ግንኙነቱን ወደ ነበረበት ለመመለስ ሰዓቱ ገና ይመስለኛል። የሽግግር ፍትህና ለሰብአዊ መብት ጥሰት ተጠያቂነት ይኑር የሚለው በብሊንከን የኢትዮጵያ ጉብኝት ትኩረት የተሰጠበት ጉዳይ ነው። ከፍተኛ የሰብአዊ መብት ጥሰቶች አለመፈጸማቸውን ማረጋገጥና ለሁለት ዓመት የተደረገውን ጦርነት ተከትሎ ሁሉን አካታችና ተአማኒነት ያለው የሽግግር ፍትህ ስርዓት እንዲፈጠር ብሊንከን በጉብኝታቸው ወቅት ጠይቀዋል። ያ የሚሆን ከሆነ ከኢትዮጵያ ጋር በኢኮኖሚም ሆነ በሌሎች መስክ ያላቸውን ትብብር ወደፊት ያራምዳል የሚል እምነት እንዳላቸው ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ አዲስ አበባ ላይ በሰጡት ጋዜጣዊ መግለጫ ተናግረዋል።
በመንግስት ተቋቋመው የኢትዮጵያ የሰብአዊ መብቶች ኮሚሽንን የሚመሩት ዳንኤል በቀለ ስለ ሽግግር ፍትህና ተጠያቂነት ለቪኦኤ ይህን ብለዋል። Transitional justice is one of the key recommendations from our joint investigation report that my commission did together with the UN Human Rights Office, and I'm glad that transitional justice is one of ኮሚሽናችን ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጋር በመሆን ባደረገው ምርመራ የሽግግር ፍትህ መፍጠር የሚለው አንዱ ምክረ ሐሳባችን ነው። በፕሪቶሪያ ስምምነትም አንዱ የስምምነቱ አካል በመሆኑ ደስተኛ ነኝ። አሁንታዊ የሆኑ እርምጃዎች ታይተዋል። እንደ ተኩስ ማቆም፣ ቀስ በቀስ የአገልግሎቶች መመለስ፣ የተሻለ የሰብአዊ እርዳታ ፍሰትና ከዚያ በፊት መድረስ የማይቻልባቸውን የትግራይ ክፍሎች መድረስ መቻል የመሰሉት በጥሩ የሚታዩ ናቸው። ሌላው የሰራንበት ያለነው ፍትህና ተጠያቂነት የሚለውን ጉዳይ ነው። ይህም እውነትን መፈለግና ለተጎጂዎች ካሳ የሚሰጥበትን ይጨምራል። እንዲሁም ከፍተኛ ለሆኑት ወንጀሎች ወደ ፍርድ ሂደት የሚኬድበት፣ በተጨማሪም እንዲህ አይነት የመብት ጥሰት እንዳይፈጸም ህገ መንግስታዊ ማሻሻያዎች የሚደረጉበትን ሁኔታ መመልከት አስፈላጊ ነው። የሽግግር ፍትህ ሂደት በኢትዮጵያ በመጀመሩና ዓለም አቀፍ ማህበረሰቡም ለዚህ ድጋፍ በማድረጉ ደስተኛ ነኝ። ፕሮፌሰር ጌታቸው መታፈሪያ የብሊንከን ሌላው ትኩረት የሰላም ስምምነቱ ተግባራዊነት ላይ መሆኑን ይስማማሉ። ዋናው እንግዲህ ትኩረቱ የብሊንከን ጉዞ በጣም የተጀመረው ጦርነት ጋር ብሎ የጠመንጃ ድምፅ ከሀገሪቷ ከአካባቢው ከትግራይ የቆመ ቢሆንም እንግዲህ ሂደት ላይ ደግሞ አስተማማኝ የሆነ ሰላም መኖሩ አስፈላጊ ነው። በኢትዮጵያ በኩል ብዙ ነገር የተደረጉ ይመስለኛል። በትግራይ በኩል ግን ብዙ የጎደሉ ይመስላሉ እና ያንን እርግጠኛ ለመሆን እና ዋና ዋናው ብሊንከን ለጠቅላይ ሚኒስትሩ ተናገረ እንደሚባለው የዚህ ተጠያቂነት ሁኔታ ነው። ሰብአዊ መብቶች ጥሰቶች አሉ። በዓለም ደረጃ ጄኖሳይድ የሚያስመስሉ ጥሰቶች ታይተዋል ይባላል እና ያ ሁሉ ተጠያቂነት ማን ምን አደረገ የሚለው አስፈላጊ ስለሆነ በዛ ላይ ትኩረት ይሰጠው ነው ብሎ እንግዲህ አጥብቆ ተናግሮ የሚባለው ለጠቅላይ ሚኒስትሩም ለምክትላቸውም ይህንን መልዕክት እንዲያስተላልፍ ይመስላል። የሄደበትም ዋናው ይሄ ነው እና በዛ አካባቢ ሰላም የተረጋገጠ ሰላም መኖሩ ለአካባቢው ለአፍሪካ ሁሉ አስፈላጊ መሆኑ የታመነበት ስለሆነ በዛ ምክንያት የሚታይ በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በሁለቱ አገሮች መካከል ሻክሮ የነበረው ግንኙነት ሙሉ ለሙሉ ይመለስ እንደሆነ ለማወቅ መጠበቅ እንደሚያስፈልግ በአንዳንድ ተንታኞች ሲገለጽ፣ ብሊንከን በኢትዮጵያ ቆይታቸውም የሰላም ስምምነቱ ሙሉ በሙሉ ተፈጻሚ መሆን ለግንኙነቱ ወደ ቦታው መመለስ ቁልፍ ጉዳይ እንደሆነ አጽንኦት ሰጥተው ተናግረዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሁለት አገራት የአፍሪካ ጉብኝታቸውን በመቀጠል ወደ ኒጀር አቅንተዋል።